ሰላም ሰላም ኢትዮጵያው እንዴት ናችሁ? እንዴት ይዟችሁ? ሰላም ናችሁ ወይ? እስቲ ሼር አድርጉት ሰው እንዲሰማኝ እንዲያዳምጠኝ መልእክቴን ሼር አድርጉት። ይኸው ተከስቻለሁ። ሼር ይደረግ። ሼር ተቀብያለሁ ሰላምታው። ድምጽ ይሰማል? ስማ አይደለሁ ይሰማል ወይ? ሰላም ወዳደይ مرحبا ሰላም ተኸይ ጣም ቢን ድምጽ ይስማዓለሁ? ድምጽ ይሰማል? እኔ ከዚህ ሁሉ ሰው አንድ ይሰማል ወይ አይሰማም? ይሰው ይለም ስካም ሰላም ታለም ተ ሰላም ግርማ ሽፈራው ጓዴ ጠርሜራ ጓዴ አው ይስማል። ኦኬ በጣም ጥሩ። ጀግናችን እሺ አመሰግናለሁ ይስማል። ጉድ መነጽር ያስፈልግም ለማንበብ ነው እንጂ። እንዴት ይዟችኋል? ሰላም ናችሁ ወይ? በቃ እንደዚህ ላይፍ ስጠፋ አረተው ወንድ ሻምበል በቀበል ድምጽ ናፈቀን ወንድማችን አይባል በጽሁፍ ብቻ ሆነ እኮ። ያው ላይፍ ቪዲዮ ላይ መቅረብ ካቆንኩኝ ሰነበኩ ትንሽ ከካራማራ ድል በኋላ ማን ነው የካቲት ነው? አዎ የካቲት ለመጋቢት ለሚያዚያ ለግንቦት 3 ወር። ዋው በጣም ረጅም ጊዜ ነው። ኤኒዌይ እንዴት ይዟችኋል? አሁን አጭር ሰዓት ነው በጽሁፍ አሁንም ሐሳቤ ለመግለጽ ፈለኩና ረዘመብኝ ሳስበው። አሁን ጽፍ እንዴ ወጥቼ ለምን አልናገርም ብዬ ነው ለመናገር የወጣሁት። የምናገርበት ሐሳብ ዛሬ ትግራይ ላይ ህወሓት ደጋፊዎች ወይ ደግሞ ጁንታው ደጋፊዎች የጠሩት ሰልፍ በተመለከተ ነው። በዛ ዙሪያ እናገራለሁ ወይ ደግሞ ሐሳቤን ሰነዝራለሁ ማለት ነው። እና ሐሳቤ ሰው እንዲሰማው ምን ይደረጋል? ሼር ይደረጋል። ሼር ከተደረገ ብዙዎች ይሰሙታል፣ ብዙዎች ይነጋገሩበታል። ጥሩ ነው ሰው ሲሰማው። ጥሩ ነው አንድ ነገር ተናግረህ ሰው ካልሰማ ሰው ካላዳመጠ ዝም ብለህ ብትለፈልፍ ነው ዋጋ አለው። አንዳንድ ሰው ቃል ዝም ብለው ቢለፈልፍ ሰው ካላዳመጠ ሐሳብን ሰው ካልገዛ ምንም ጥቅም የለውም። እንደው ባይወራ ይሻላልና ምንድነው የህወሓት ደጋፊዎች ወደ ጉዳይ ልግባ። ጊዜ ሳላስረዝም አጠር አድርጌ ለምናገረው ረጅም ወሬ ካወራሁኝ እንትን ነው ሰው ይሰለቸዋል ይሄዳልና፣ ያው የኛ ሰው አጭር ማንበብ አጭር ማዳመጥ ነው የሚፈልገው። ድሮ በእኛ ዘመን መጽሐፍ ረጅም መጽሐፍ ታነባለ አይሰለችህም። አሁን ሰው ጽሁፍ ብትጽፍ ረጅም ጽሁፍም አያንብልህም። አጭር ጽሁፍ ግን በቶሎ ይከፋፈላል። ፎቶህን ፖስት ብታደርግ ፎቶ በቶሎ በቃ ላይክ ይገጫል፣ ሼር ይደረጋል። አጫጭር ነገር ሰው እንደዚህ ነውና አጭር ነው ማውራው። አሁን በዚህ ቪዲዮ ላይ አጭር ነው። ወደፊትም አወራለሁ። ወደፊትም ሳወራ እየመጣው አጫጭር ሳላስረዝም። ከረዘመ ምን ይጠቅማል? ረጅም ወሬም ብዙ ቁም ነገር አይገኝበትም። ኤኒዌይ ሰልፍ ተጠርቷል። ዛሬ በትግራይ ላይ የተጠራው ሰልፍ ያው እነሱ ባሰቡት ልክ አልተገበረም። እኔ ትግራይ ደውዬ ነበር፣ የተለያየ ቦታ ከትግራይ ሰዎች አግኝቻለሁ። እና እነሱ ባሰቡበት ህወሓት ልክ በፈለገው ልክ ሰልፉ አልተተገበረም። ማን ነው ጸሎት ነው ያሉት፣ ግን እንትን የጾም ጸሎት ጊዜ እንትን መንፈሳዊ ያስመስሉታል። ያው እስላም ክርስቲያን ቢሆን በየቤተ እምነታችን ምናምን ነው የሚለው። እና ጸሎት ስታደርግ ወይም ደግሞ ጾም ጸሎት ስታስ መጀመሪያ ምን ይቀድማል? ንስሐ ይቀድማል። አሁን ንስሐ ያልገባ ጾም ጸሎት እንዴት ነው የሚሰማው? የህወሓት ደጋፊዎች አሁን ጾም ጸሎት አዝናል አሉ፣ ስልካችን በመዝጋት ጾም ጸሎት መጀመሪያ የሚቀድመው ንስሐ ነው። ንስሐ ጸሎት እኮ ጥሩ ነው፣ መጾም ጥሩ ነው፣ ግን ቅድሚያ የሚቀድመው ምንድን ነው? ንስሐ ነው። ንስሐ መመለስ ነው። ስትመለስ ነው ተመልሰ። ግን ይሄ የክፋት ነው ደግሞ ጸሎት ካሉ በኋላ መጨረሻ ደግሞ ምንድን መፈክር ነው? ትግራይ ትስዕር፣ ትግራይ እንደዚህ አድርጋ ታሸንፋለች። ትግራይ ማን ነው የምትሰረው? ትግራይ ማን ነው የምታሸንፈው? አሁን እኮ ከትግራይ ህዝብ ጋር እኮ የተዋጋ የለም። እውነት ነው፣ በዚህ ጦርነት የተነሳ የትግራይ ህዝብ ችግር ውስጥ ወድቋል። ትግራይ ህዝብ ሞቷል፣ ትግራይ ህዝብ ቆስሏል፣ ትግራይ ህዝብ ተሰዷል። ትክክል ነው። ግን መነሻው ህወሓት በከፈተው ጦርነት፣ ህወሓት በተባለ ድርጅት በጠነሰሰው ተንኮልና ሴራ የእብሪት ጦርነት ትግራይ ውስጥ ጦርነት በተከፈተ በዛ ውስጥ ሰላማዊ ሰዎች ተጎድተዋል። እና ይህንን መጀመሪያ እውቅና ሰጥተህ ይቅርታ ብለህ ንስሐ ገብተህ ነው ጾም ጸሎት የምትገባው።
ሰው እንዴት ይቅርታ ሳይጠይቅ ጸሎት ይገባል? ይቅርታ በድልና አብልዕለ ሀገር መከለኻ ሰራው ተፈጸመ ገበን ገበንዩ እዚ በመግባርና ኸ አብልዕለ ህዝብና እንተስ በሻዓቢያ እንተስ በብልጽግና እንተስ በማራ ክልል እንተስ በሁሉ በተምሰም ትብሮ በጽህና ጉዳት ንህዝብ ትግራይ ከብጽህ ጉዳት ይሉ ዝንቀሳቀስ የለን ዝቀንዲ ንህዝብ ትግራይ መከራ ሽግር ህወሓት እዩ እዚ ማንንም ትግራይ ከአምነለው ማንኛውም ትግራይ ተወላጅ ከሆነ እውነት ላይ መቆም ካለበት ለዚህ ሁሉ መከራ ለዚህ ሁሉ ስደት ለዚህ ሁሉ ሞት ያደረሰን ህወሓት ነው። ሻዕቢያ ፋብሪካ አቃጠለ፣ ሻዕቢያ እንደዚህ ገደለ። ማን ጋበዘው ሻዕቢያን? ሻዕቢያን ወደ ትግራይ ጋበዘው ማን ነው? ሻዕቢያ ላይ ሮኬት ተቆሰ ህወሓት። ሻዕቢያ ላይ ሚሳኤል ወረወረ፣ ወደ አስመራ ወረወረ፣ ወደ መደፈራ ወረወረ፣ ባህር ዳር ላይ ወረወረ። እሱ በጋበዘው ጦርነት ህዝባችን ተጎዳ። ባህላዊ ጦርነት ነው እኛ ስራችን፣ ባህላዊ ውጊያ ነው ሲል እና አሉላ ለማይሳተፉበት ጦርነት ህፃናቶች ሞቱ፣ እናቶች ሞቱ። ايه واللي تفتصموا بحقوا حات نو حقوا حات بجمروا طورن نتنو دمو تصوم صلوت على شون دي صلوت المياتر قصو مجمرا نسا قبتونو نسا نسا ممنس تملساتشو عطفتنا بلاتشو نسا هرقاتشو بقزابير فيتنو بساقل سايم اسرائيلو چون زابير سي بدلو زاريم ايتوبياونو چون ليلا مانسو صلو سيادر تتتت اتشالو بديال ايه قول صلوت المياتر قصو ጸጸት የሌለው ጸሎት ምን ማንን ያድናል? ጸጸት የሌለው ምክንያቱም ይሄ ጸሎት የትኛው ጸሎት አይደለም። አንደኛ ነገር ሲጀምር የህወሓት ጸሎት ነው። ህወሓት የጠራው ጸሎት ጸጸት የሌለው መመለስ የሌለው መጨረሻው የተዘጋ በመፈክር ነው። ደስ የሚለው ነገር ግን መቀሌ ደቡብ የነበረ መቀሌ እርግጥ ነው የተወሰነ እንትን ነበረ፣ ግን አብዛኛው ፓጃጅ ምትሏቸው ታክሲዎች ምትሏቸው መንቀሳቀስ ሲንቀሳቀሱ ነበር። ደቡብ ያረጋግጫለሁ ሲንቀሳቀሱ ነበር። ፓጃሽን ከሳቀሱ ነበር። ሆቴሎች ክፍት ነበሩ። ሌላ ልንገራችሁ፣ ይሄ እውነተኛ ነገር ነው ልንገራችሁ። ውቅሮ ክልተው ላዓሎ ውቅሮ ክልተው ላዓሎ ሁለት ቤተ ክርስቲያን መስቀል ቤተ ክርስቲያን የሚባል ውቅሮ ውስጥ ወረቀት ለጥፏል። በራ ቤተ ክርስቲያን በራፉ ላይ ልጁ እንዲያው ካሜራ የለኝ ፎቶ የለኝ ማስቼ ብልክልኝ ደሞ ያው ኢንተርኔት የለ በምልክልሃለሁ እንጂ አለ። ቤተ ክርስቲያኑ በራፍ ላይ ቤተ ክርስቲያን የጠራችሁ ጾም ጸሎት የለም ብላ ለጥፋለች። እግዚአብሔር ምስክሬ ነው ብላችሁ ውቅሮ ክልተው ላዓሎ ቤተ ክርስቲያኗ ጾም ጸሎት አልጠራችም፣ እኛ የጠራነው ጾም ጸሎት የለም ብለዋል። እንዳ ገርግስ የሚባል ቤተ ክርስቲያን ሌላም ልክ እንደዚሁ ሄደው እዛ ሊጸልዩ ሲሉ ዋ እኛ ጾም አርባ ነው ጨርሰናል፣ አሁን ጸሎት የለንም፣ ቤተ ክርስቲያን የምታውቀው ጸሎት የለም። እውነት ነው አንድ ሁለት ሶስት አራት ሆነ ትጸልሻለህ፣ ግን በግሩፕ ሆነ ቤተ ክርስቲያን መጸለያ ግን ቤተ ክርስቲያኗ አልፈቅድም ብላለች። እንዳ ጊዮርጊስ ማን ነው መስቀል ቤተ ክርስቲያን ውቅሮ ክልተው ላዓሎ ሌሎች አልሰማሁም። እኔ የሰማሁትን ነው የምናገረው። የሰማሁትን ይሄ ለፕሮፓጋንዳ አንዳንድ ሰዎች ቢሉት ብልጽግና ከፍሎኝ አንዱ እንደዚህ ደርቶኝ አይደለም። እኔ በነጻነት ሰርቼ በላቤ እንዲህ በላቤ ጠፍ አድርጌ የምበላ ሰው ነኝ። በላቤ ሰርቼ የማንም መክፈል አልፈልግም። እኔ ማንም ሰው የሆነ ድርጅት ቢከፍለኝ ኖሮ ብልጽግና ሲያጠፋም ስህተት ነው ብዬ አልናገር። አሁን ጣይም ሰራቢን ስደግፍ ስህተት ካየሁኝ ስህተት ነው ብዬ ተናግሬ ነው። ዝም ብዬ እንደዚህ ነፍሴ ጥዬ አብቹዬ እንቅፋት አይምታ እንትና ብርሃኑ ነጋ እንቅፋት አይምታ ሰዎች ሲያጠፉ በስተታቸው ተው ይሄ ስህተት ነው ይሄ አሷል እየተባልኩ ነው። አንዳንድ ሰዎች አላችሁ በእርግጥ በቃ ፍጹም ያመናችሁ ሰው የሚያጠፋ የማይመስላችሁ ነው። ሰዎች ያጠፋሉ፣ ሰዎች ይሳሳታሉ። ግን የሚሰራ ሰው ደግሞ እያጠፋ ከስህተቱ እየታረመ ጥሩ ነገር መልካም ነገር ይሰራል። እና እኔ ተከፍሎኝ ሳይሆን ለእውነት ነው የምናገረው። ስለ እውነት አንድ እግዚአብሔር ስለምፈራ፣ ሁለት ስለ ትግራይ ህዝብና በአጠቃላይ ስለ ኢትዮጵያ ደህንነት ሰላም ስለሚያሳስበኝ ለዛ ነው የምጮኸው የምለፈልፈው የምጽፈው የምናገረው እንጂ ማን አባቱ ነው የሚከፍለኝ? ለኔ እኔ እሰጣለሁ እረዳለሁ ስንቱ ችግረኛ እንጂ ደግሞ ያ ማድረጌ ደግሞ ደስ ይለኛል ያኮራኛል። በእውነት በፔጅ ላይም ሰው ለምኜ ኑርዱልኝ ስላቸው ኢትዮጵያኖች ይረዱልኛል ያግዙልኛል። በተረፈ ግን ኢትዮጵያውነት እውነት ንጋር ኢትዮጵያውነት ከገባ ኪሳራ ነው። እየከሰርክ የምትሰራው ነገር ነው። እየከሰር ገንዘብ እየከፈል ህይወት እየከፈል የምትኖረው ነገር ነው። ተከፍሎ የምሰራ ከሆነ አንተ ሆዳም ነህ፣ ከርሳም ነህ። ተከፍሎ ሰዎች እየከፈሉ የሚያንቀሳቅሱ ከሆነ እንደዛ የሚንቀሳቀሰው ካለ ህወሓት እንደዛ ነው። ገንዘብ አለው፣ ይዘረዝራል፣ ይመነዝራል። ለዛ ነው ደግሞ እውነት በክፍያ ቢሆን ኖሮ እኮ ህወሓት ያ ሁሉ ገንዘብ እያለው ያ ሁሉ ስልጣን እያለው ያ ሁሉ ነገር እያለው ያኔ አንደፈልፍ ነበር? ያኔ ስለ ህወሓት አንዘምርም አንጮህም ነበር? ኖ ስለ እውነት ነው። ስለ እውነት እናገራለን፣ ስለ እውነት እንኖራለን። እና ውቅሮ ክልተው ላዓሎ ላይ የተደረገው ውቅሮ ቤተክርስቲያን ላይ መስታወቂያ አጥፎ ቤተክርስቲያን ላይ የጠራችሁ ጸሎት የለም አትምጡብን፣
እንዳገ ይሄ መስቀል ቤተክርስቲያን ነው። እዛኛው ደግሞ እንዳገሩስ የመሰለኝ አሁን እንዳገሩስ ያለኝ እዛ ደግሞ ምን አሩ ልክ ሰዎች ጸሎት ሲመጡ የት የምትመጡት? እኛ ቤተክርስቲያና ያውይ ጸሎት የለም። እኔ ቆይ ገርመኛል። በዚህ ጉራት ነፋለ 44000 ዘፈን አውጥ አሁንማ ዘፈን ደግሞ በየቀኑ በየቀኑ አዳዲስ ዘፈን ስለ ውጊያ ስለ ጦርነት አዳዲስ ዘፈን ያወጣ በዚህ ደግሞ ጸንጸሎት ላለ አንዱን ምረጥ አንዱን ምረጡ አንዱን ደ ጸንጸሎት መደበቂያ አይደለም። ጸንጸሎት ያደረጋችሁ ታዲያ ኦኬ ጸንጸሎት አዛችኋል ጸንጸሎት ያደረጋችሁ አሁን አንድ አስተማሪ ትግራይ ውስጥ የሆነው ታገላችኋል እህል ያድል ከህዝብ ጋር የተነጋገረ እሱ ያን ሰው ገላችኋል። ህዋት እንደዚህ ነው። ህዋት አውሬ ነው። ህዋት በቃ ዝም ብሎ የሆነ ነገር ቀንበቀን የሚያመጥበት ነገር ይፈልጋል። እና ይሄ ወንጀላቹ ምንም ጾምጾሎት አይሸፍነው ምንም አይሸፍነው። ህዝብ አታወናብዱ ህዝብ አታወናብዱ። ሌላው ወገኖች የኢትዮጵያውኞች እዚህ እንግዲህ ሁሉ ሰው አለ ይታየኛ ወደ 300 የሚጠጋ ሰው አካባቢ አለ። እና ዶክተር አብርሃም አሁን የትግራይ ክልል ጊዜው አስተዳደር ሆኖ ተሾመዋል። ስራውን ገና ነው የጀመሩት ዶክተር ሙሉ ተክቷል ማለት ነው። እና አሁን በዶክተር ሙሉ የተባረሩት ጊዜ ሰዎችን እንደያ ደም አሁንም ባለው በዚህ በህወሓት ስልጣን ውስጥ ያሉ እኔ ብዙ መረጃ ደርሶኛል እዛ ያሉ በአብዛኞቹ ስለ ህወሓት የሚሰሩ ናቸው። የገቢ ምንጫችን ይሄ የገቢ ምንጫችን ቡና ቡና የገቢ ምንጫችን ቡና ቡና ማለት እንደዛ በቃ ገቢ ምንጭ ገንዘብ ለማግኘት ለመብላት ነው ስልጣን ይዘው ቁጭ ብለው የሚሰሩ ሰው ማያስጠጉም። ዛሬ ትግራይ ሊያረጋጉ የሚችሉ እነት ዶክተር አብርሃም ይሄንን እንደው ቢሰማልኝ እንደው በዚህ ውስጥ ያላችሁ ዶክተር አብርሃም ስልክ ቁጥር ያላችሁ ዶክተር አብርሃም ምታቁ ሰዎች ይሄንን ወይ እንደው ብጽግና ጋር ምትጋኙ ሰዎች ይሄንን መልእክት ያድርሱልኝ። በፍጹም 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 በዛ ትግራይ ስልጣን ውስጥ አብዛኞቹ ተሰገሰጉት የህወሓት ሰዎች ናቸው። ማንቀሳቀስ አልቻሉም። ህዝቡን አንቅተው አደራጅተው አንቀሳቀሰው ጸረ ህወሓት ማንቀሳቀስ አልቻሉም። ቆጭ ብሎ ቡና ሲጠጣ ገንዘብ ሲከፈለ ቆጭ ብሎ ሲበላ ዲ ሰዎች እኮ አሉ ትግራይ ሰዎች አሉ። እንጠቁማችሁ በእውነት እኔ የማቃቸው ሰዎች በኢትዮጵያውነታቸው የማይደራደሩ ሊሰሩ የሚችሉ ያንቀሳቀሱ የሚችሉ በቃ የሆነ እንቅስቃሴ ሊፈጥሩ የሚችሉ ሰዎች አሉ። ህወሓት የነበረ ሰው በፍጹም አይለወጥም። እኔ ህወሓት የነበረ ሰው ሁሉ ይታሰር ህወሓት የነበረ ሰው ሁሉ እንዲህ ይግረ አትሊስት አሁን ይሄን እንቅስቃሴ ይሄንን ከትግራይ ከወደቀው መከራ እንዲወጣ ከተፈለገ ፍጹም ፍጹም የሆኑ ሰዎች አሉ። ህወሓት በመቃወም እናቃቸው የነበሩ ሰዎች አሉ ትግራይ ውስጥ አሉ። እኔ ከማንም ጋር ኮሙኒኬሽን የለኝም። ይሄንን ምታቁ ካላችሁ የብጽግና ደጋፊዎች ይሄንን ምታ ጣላይ ምስተራቢ እንኳን ግደለ ይወዙብኛል። እንደው ዶክተር አብርሃምን ወይ ደሞ ሆነ የብጽግና ሰዎች ማግኘት የምትችሉ ከሆነ ዝም ብሎ ይሄ በፌስቡክ በዩቲዩብ ተወርቶ አይደለም። ትግራይ መስራት ከተፈለገ ትግራይ ውስጥ ሊሰሩ የሚችሉ ወጣቶች በድሜ ይበዙ አሉ። እውነቴን ነው የምላችሁ። ትግራይ ውስጥ አሉ፣ መቀሌ ውስጥ አሉ፣ ኩሃ ውስጥ አሉ፣ አድዋ ውስጥ አሉ፣ አድግራት አሉ፣ ውቅሮ ውስጥ አሉ። ወጣቱን ህዝቡን ሊያንቀሳቅሱ የሚችሉ አሉ፣ ልጆች አሉ። እነዛ ላይ አስጠጉ። ዝም ብሎ ሆቴል ላይ ተቀልቦ አሁን 78 ወር ሆነ ምን ለውጥ መጣ በትግራይ ውስጥ? ጥሩ ነው የተወሰነ መረጋጋት ተፈጥሯል፣ የተወሰነ ስራ ተሰርቷል። ቆይስ ውሃ የተጎነጨ እየሰማችሁ ነው? ልጆች አሉ፣ ሰዎች አሉ። ዛሬ እንኳን እንደዚህ ቤተክርስቲያን እንደተለጠፈ መቀሌን ቅስቀሳው ዛሬ ይሄን ይመስላል። ወዲ ሻምበል ፎቶ ብና እንዴ በላክል ነበር ምድረውላቸው ልጆች አሉ። እነዚህ ልጆች አንዳንዶቹ ይገርሙኛል፣ ያሳዝኑኛል። ከተለያየ ቦታ መጥተው መቀሌ የሚኖሩ በግላቸው ሆቴል እየከፈሉ ምን ይያሉ አንዱ ጋር ድራሉ ዛሬ ይዛሉ ይፈራሉ። ለካቱ ህወሓት ይወጣ እየገባ ይገላላ ህወሓት ይሄን ለማድረግ እነዚህ በአገራቸው የማይደራደሩት ኢትዮጵያውያኖቹን አስጠጉና አሰሩ። የትግራይ ክልል ጊዜያዊ መንግስት ዶክተር አብርሃም በላይ እንደግፋለን፣ ከጎን እንቆማለን። እውነቴ ነው፣ እኔ ስልክ የለኝም እንጂ እርግጥ ብደውልም ጊዜ ላይ ኖር ይችላል። ግን ይሄንን በተዘዋዋሪ መንገድ እንዲያው ሰዎች ካልደረሳችሁልኝ ዶክተር አብርሃም ሊያንቀሳቅሱ የሚችሉ ሊሰሩ የሚችሉ ትግራይ ውስጥ ልጆች አሉ። ይሄንን እስከ መቼ ድረስ ህወሓት ሰው እየገደለ ሰው እያሸበረ ይኖራል? ሊያንቀሳቅሱ የሚችሉ ህወሓት ሲቃወም የነበሩ ለእውነት ያደሩ እንጂ በተረፈ ዝም ብሎ አንዳንድ እኔ ስም አጠራም አንዳንድ እኮ አሁን የተመረጡ ዝም ብሎ ቃ ዶክተር አብርሃም ሲያደንቁ ይላሉ። ጥሩ ነው መደነቅ። ዶክተር አብርሃም ዝም ብለ ከስልጣን እንዳትባረ ዶክተር አብርሃም ሰው አግኝቷል ዶክተር አብርሃም እንደዚህ እያቅስ ኖ መስራት አለብህ። ሚኒስተር ተሹመ ባለስልጣን ሆነ ልከኛ እኩል ፌስቡክ እሱ ስታደግ ምትል ብሎ ጋል መስራት ዶክተር አብርሃም ማገዝ መስራት ማገዝ መውረድ ሆቴል ላይ ተቀምጦ መቀለ ምን ይሰራል?
ሆቴል ውስጥ መቀለ ምን ይሰራል? አንዳ ሰዎች አሁን ወደ ሻምበል ለምን አትሄድም? ምን ሂጂ ሆቴል ላይ ቁጭ ብዬ ከዛ የበላው የጠጣው በይቱ በቴሌቪዥን ዘሚቀዱ ሰዎች እንት ነው አይደል መሰራት ስራ። እኔ እዚህ ሆኔ ከሰማችሁኝ ሰዎች አሉ፣ ሰዎች ጋር እናገናኛችሁ። ትግራይ ውስጥ ልጆች አሉ መስራት የሚችሉ ለውጥ መደገፍ የሚችሉ ጸረ ህወሓት የሆኑ ልጆች አሉ። አንዳንዶቹም አፈርተው ህዝባዊ ሰራዊት የነበሩ የቀድሞ ሰራዊት አባል የነበሩ መቀሌ መጥተው ቁጭ ብለው ምን ስላቸው አይ አይታወቅም እንደው ድሮ ወታደር ነበራችሁ ድሮ ሰፋ ነበራችሁ እንዳይገዱ ብለው መቀሌ ከተማ ውስጥ መጥተው የሚኖሩ ሰዎች አሉ። መቀሌ ቤት ተከራይቶ ሆቴል ተከራይቶ ፈርቶ ከተለያየ አካባቢ ምክንያቱም ትግራይ መቋጠር ከተቻለ ትግራይ ውስጥ መስራት የሚችል ሰዎች ማቅረብ ነው። ዝም ብሎ ትላንትና ከህወሓት ጋር እንደመዝገር ሲበላ ሲጣጣ ሲቀራምድ ይገርመኛል። በተለይ አንዳንድማ ግዕዝ ሚዲያማ እኔ በጣም ከመቃወም አንዱ ሚዲያ ግዕዝ ሚዲያ ነው። ምክንያቱም የገንዘብ የጥቅም ተከፍሎት የሚሰራ በቃ ምንም ይሁን ገንዘብ ከተገኘ አመሶ ያነዘ ሰው አሁን ስም ነው የተባረሩ ይመለሱ። በዶክተር ሙሉ ጊዜ የተባረሩ እንደተባረሩ መቅረት አለባቸው፣ በፍጹም መመለስ የለባቸውም። በዶክተር ሙሉ ጊዜ የተባረሩ እና ተከልት ይበላቸው እንደዛው እንደተባረሩ መቅረት አለባቸው። አሁንም ገና የሚባረሩ አሉ። እነሱን አባረው መስራት የሚችሉ ሰው ወደ ቁጥሩ መስራት የሚችሉ ዶክተር አብርሃም ባለ ሁላል የሚያስለቅሱ እየየ የሚያርጉ ምን ያደርጋሉ? ህዝቡን አደራጅተው ህዝቡን አንቀሳቅሰው የሆነ እንቅስቃሴ ተፈጥሮ ህወሓትን ማግለል ህወሓትን ከሰው አሳሰብ ከሰው ማውጣት የሚችል ስራ መስራት አለበት መሬት ላይ። ይሄ ደግሞ ምን መደረግ አለበት? አለው ሰርዙ ሁሉ ሰባት አለው እንጠቁማችኋለን እንነግራችኋለን በሚስጥር እከሌ እከሌ ብለን ሰተን ስማችሁ እንነግራችኋለን እንጂ ሆቴል ገብቶ ቁጭ ብሎ ለመብላት ሰው ለምን ጠቁማል? ሆቴል ቁጭ ብሎ ደሞዝ ይቀበላል ይሳ ከዛ ቡና ሻይ ጠጣ ካፌ አክሱም ሆቴል ይገባል። አንዱ መቀያ ቁጭ ቁጭ ሆቴል ቻሉ ዋይፋዮች አሉ ይጠጣል ይበላል። ይሄ ምን ይሰራል? የሚሰራ ሰው በየአውራጃው በየወረዳው የሚያንቀሳቅሱ እውነት ነው የተሰራ ነው፣ ግን ተጨማሪ ማድረግ የሚችሉ ሰዎች አሉ። ይሄን መልእክት አድርሱልኝ ነው የምለው። በተረፈ ጾም ጸሎት እንዳልኳችሁ ንስሐ ገብተ ይቅርታ ተብሎ ነው። እኛ ንስሐ ሳትገቡ ጾም ጸሎት አንድ ያነገ ጾም ጸሎቱም ተቀባይነት አላገኘም። የሃይማኖት አባቶች አናቆም ብለዋል። የሃይማኖት አባት የማያውቀው ጾም ጸሎት በግል ቤት ውስጥ ቁጭ ብለህ ትጸልያለህ። በተረፈ ህዝብ አስተባብረ ኑን ጾም ጸልይ ሰው ሲበላ ደዋለው። እኔ መጀመሪያ እንደው ሰው ደውዬ ደወልኩለትና እንዴ አንተ እንዴ ስልክ አነሳ ስልክ አነሳለ ዝጋል በሳቅ ሞተ። ዋይ ስልክ ደግሞ እነዚህ ስልክ ዝጉ እንደው ያ ስልክ ወረደ ያ ስልክ በከፈትኳል ስልክ ተዘግቷል ስልክ ሞልቷል አለ። ይሄ ነው የምላችሁ ወገኖቼ። እና መንግስት የትግራይ ክልል መንግስት አዲስ መንግስት ባል በዶክተር አብርሃም የሚመራ ሰዎችን አስጠግቶ ሰዎችን አቅርቦ መስራት የሚችል ስንጠቁማችሁ ዘመዴ ያጎቴ ልጅ አብሮ አደጌ ያክስቴ ልጅ ኖ አይደለም መስራት የሚችሉ ሰዎች እንሰጣለን አሰሯቸው። እውነት ለውጥ የሚፈልግ ሆነ እውነት ትግራይ ውስጥ ከህወሓት ለማላቀቅ ከተፈለገ የትግራይ ሰዎች የትግራይ ልጆች ህወሓት ሲቃወም የነበሩ በህወሓት ስቃይ መከራ የነበሩ ሰዎች አሉ። ትግራይ ሰው አላት፣ መሬት ላይ ሰው አላት ትግራይ። እነዛ ሰዎች ይስሩ፣ የስራ ኃላፊነት ይሰጣቸው። በቃ ማንቀሳቀስ እኮ ነው። ይሄ ነው ወገኖች። እንግዲህ ከሰማችሁ መልእክቴ ነው ጨርሻለሁ። ሼር አድርጉልኝ፣ ሼር። ዶክተር አብርሃም ጋር ይሄ መልእክቴ እንደምድርስ ተስፋ አደርጋለሁ። መቼም እርግጠኛ ነኝ እሱ ወደ ሻምበል ማን ነው የምትለው ተብዬ እንደው ተደውሎ ቢጠየቅ እከሌ እከሌ አለ ብዬ ስም ዝርዝር እሰጣለሁ። መስራት የሚችሉ ማንቀሳቀስ የሚችሉ አሉ፣ ትግራይ ውስጥ አሉ፣ መቀሌ አሉ፣ ኩሄ አሉ። እነዚህ ሰዎችን ልናገናኝ እንችላለን። ስለነበረን ጊዜ አመሰግናለሁ። ኢትዮጵያ በክብር ለዘላለም በነጻነት ትኖራለች፣ ያለምንም ተጽዕኖ፣ ያለምንም ማስፈራሪያ። ኢትዮጵያ ወደ ልማታችን፣ ወደ እንቅስቃሴያችን፣ ወደ ሰላማችን፣ ወደ ዲሞክራሲያችን እንገነባለን። እውነት ነው ሰው ተጎድቷል፣ ግን ሰው ተጎዳ ብሎ ሀገር አትፈርስም። አዎ እየተጎዳን ነው። እኛም ባለፈው ዘመናት ስንጎዳ ስንሞት ስንነሳን ይኖረው እና ዛሬም ኢትዮጵያ ትነሳለች። ኢትዮጵያ ትንሳኤው ከፊት ለፊቷ አለ። ስለነበረን ጊዜ አመሰግናለሁ። ወዲ ሻምበል ዘቤር ኢትዮጵያ የቀድሞ ሰራዊት አባል፣ ሌላ ጊዜም ብቅ እላለሁ። ታንክ ዩ።